ያው አሜን ኢየሱስ ዛሬ በመካከላችን ነው ሃሌሉያ እግዚአብሔር ተባረከ ይሁን አሜን ከመጽሐፍ ቅዱስ ውስጥ አንድ ቦታ አነብና ከዛ በኋላ ለዝማሬ እንሄዳለን በጌታ ስም አነባለሁ ምድርን በኃይል የፈጠረ ዓለምን በጥበብ የመሰረተ ሰማያትንም በማስተዋል የዘረጋ እርሱ ነው ድምጹን ባሰማ ጊዜ ውኆች በሰማይ ይታወቃሉ ከምድርም ዳር ደመናትን ከፍ ያደርጋል ለዘናብም መብረቅን ያደርጋል ነፋስንም ከቤተ መዛግብቱ ያወጣል ሃሌሉያ እግዚአብሔር ድምጹ ሲያሰማ ይሁሉ ነገር ይሆናል አሜን ለውጥ የሚያመጣ እግዚአብሔር ድምጽ ነው ሃሌሉያ ከድምጾች ሁሉ በላይ የሚበልጠው እግዚአብሔር ድምጽ ሃሌሉያ ሁላችንም ስለ እግዚአብሔር ድምጽ ያሰብን ድምጽህን አሰማኛል ሁላችንም ከጌታ ጋር እንገናኛለን እግዚአብሔር ድምጽ ያሰብን ከኔ ጋር እንዘምራለን ሃሌሉያ እንደችል ሁላችንም በጸሎት መንፈስ ውስጥ ሆነን እግዚአብሔር ድምጽ ያሰብን ይህን መዝሙር አንድ ላይ እንዘምራለን Hallelujah Oh Oh, it's
አከይት መጣን አገልግሎት መንደናው አሁንም ተቀምጠን መከለከል ነው እሱ ጋር አገልግሎት ጀምሯል ወጭ ናዝሬት የምትባል ከተማ የቢዝነስ የዮሴፍ ከተማ ነች የገሊላ ወራጃውና ከተማ ነች እዛች ከተማ ላይ ምንም ድንቅና ታምር ሳይደርግ ነው ሄደው እንግዲህ ከናዝሬት ከእስራኤል ከተማዎች መካከል ናዝሬት ትንሽ ለየት ያለች ከተማ ነች የቢዝነስ ከተማ ነች ገሊላ ማለት አውራጃው ራሱ ለየት ያለ ነው እና ሁለት ቃል በተደጋጋሚ ይናገሩ ነበር ጌታ ኢየሱስ በጣም ብዙ ነገር ያደረገ የዮሴፍ ልጅ ነው ይሉ ነበር አንዳንዴ ደግሞ ያናጢው ልጅ ነው ይሉ ነበር ስለዚህ ነብይ በገዛ አገሩ አይከበርም ይላል መጽሐፍ ቅዱስና ምንም አይነት ተአምር ሳያደርግ ነው ይሉ እነሱም ያቁት የዮሴፍ ልጅ እንደሆነ ነው ለሚናገረው ነገር ሁሉ አያቅም እንግዲህ በጣም የሚያሳዝነኝ ነገር ኢትዮጵያ ውስጥ በአንድ ሎካል ቸርች ባንድ አጥቢያ ሆነው የሚያገለግሉ አገልጋዮች ጉዳይ ነው የሚያሳዝነኝ ምክንያቱም ህዝቡ አስሯቸዋል ያው በጣም በተደጋጋሚ ስለምትወያቸውና በተደጋጋሚ በእናንተ ጉዳይ ይገባሉ አንዳንዴ ጋብቻ ውስጥ ይገባሉ አንዳንዴ ጮኝነት ውስጥ ይገባሉ ነገሮች ሲበላሹ ሽማግሌዎች ይገባሉና ስለምታውቋቸው ከነሱ ምንም ነገር እንጠብቃለን ብላችሁ ስለማታስቡ እንዲህ አይነት ነገር ሆኗል ስለዚህ በተለይ አዲስ አበባ ህዝብ አሁን ከፍተኛ ችግር ላይ ነው ያለው የራሱን ሎካል ቸርች የራሱን አጥቢያ ቸርች እየለቀቀ ወደ ሌላ ቦታ ነው የሚሄደው ሽማግሌ ሲገስጸው ይሄዳል እንደገና እዚህ ያሉት አገልጋዮች ሲናገሩ እልል የሚል የለም እና ብቻ ለአዲስ ፊት ፍለጋ ነው የምትሄዱት ምክንያቱም እግዚአብሔርንና የእግዚአብሔርን ሰው ምን ስላደረጋቸው ስለለመዳቸው ቤተሰብ ውስጥ እንኳን ፕሮግራም ሲደረግ ባል ወይም ሚስት ነስቶ ሲያካፍል ቃል በጣም እግዚአብሔርን ቃል በመፍራት በመንቀጥቀጥ ነው ማካፈል ያለባቸው በጣም ከልክ ያለፈ ቅንነት ወይም ሞኝነት ጥሩ ባይሆንም የእግዚአብሔርን ሰው ግን እንደ እግዚአብሔር ሰው መቀበል የእግዚአብሔርን ሴት የእግዚአብሔር መንፈስ አለባት ብሎ መቀበል ማስተዋል ስለሆነ አጠገባችሁ ያሉ ሰዎች ሁሉ ጊዜ ሲቀመጡ እናንተ ጋር እንኳን ተስኖ እንደሚያደርጉ ማወቅ አለባችሁ መጽሐፍ ቅዱስ ውስጥ አንድ አስደናቂ ቃል አለ ሁሌ ደስ የሚለኝ ሳውል አህያ እየፈለገ ያው ሳሙኤል ጋር ሄደ ከሳውል የሳውል ባሪያ ይበልጣል አንዳንድ ጊዜ እኛ ምንቃቸው ሰዎች ከኛ ናቸው
ለምሳሌ የንዕማን የቤት ሰራተኛ እስራኤላዊ ነችና ሷነች ምትበልተው ግድ የለህም በኔ ይሁን ባለች መጭስ እንደው ካባቶች ከናቶቻችን አዲያት የተነሳ ተበትነን እኔም የቃል ኪዳን ሰውኝ ሳለው የአብርሃም ዘርሁኝ ሳለው ያንተ የቤት ሰራተኛ ገረድ ሆንኩኝ እንጂ አባቶቻችን ይሄንን ባያደርጉኮ እኔ ቤት አንተ ቤት እኔ መምጣት አልነበረብኝና አሁን ቤት ሰራተኛ ሆኜ እኔ ማገልገልከን አትይ ያንተ የለምጽ በሽታ ጉዳይ እኛ ጋር ነው ያለው እንቆቅልሽ አለች ምን ማለትሽ ነው አላት በቃ እኔን የምትሰማ ከሆነ በእኔ ምድር አንድ ሰው አለ በጌታ ፊት ሞገስ ያገኘ ኤልሳ የሚባል በኤልያስ እጅ ላይ ለብዙ ዘመን ውሃ ሲጨምር የቆየ እሱ ጋር ይሄዳል ቴንና የሚነግረን ነገር ተነግረ በቃ ታደርጋለህ እንግዲህ አንዳንዱ ነገር እሷ ያዘችው እንዴት ነው ሰውየው ስጋ ይደፍራል ወይስ ሩዝ ይደፍራል ብሏት ከሆነ ምናልባት አላቀም ያው ቢያንስ እሱ እንደዛ አይነት ሰው ለሆዱም የሚያደርሰው አይደለም ትዳር ራሱ ትዳር አልመሰረተም የሀብታም ልጅ ነው ብላይ ነገረች ይመስለኛል ቤሂን ስለ ኤልሳ አንድ አስደናቂ ነገር ጽፏል ኤልሳ በነበረበት ዘመን ወይም የኤልሳ አባት በዚያ ዘመን በኤልሳ ዘመን በጣም ሀብታም የሚባል ሰው 6 በሬ ያለው ሰው 6 በሬ ወይም 3 ማድ ነገር ግን በሜዳ ላይ የዋሉት በሬዎች 24 ወይም 12 ማዶች ነበሩ እና ምን ብሎ ነው የጻፈው ኤልሳ በነበረበት ዘመን ወይም አባቱ በነበረበት ዘመን የመጨረሻ ታላቅ ዛሬ ቢል ጌት እንደሚባለው የመጨረሻ ሀብታም ሰው ይሰው ነው ለወንጌል የወጣው the most rich person ምክንያቱም 6 በሬ ያለው ሰው በጣም ካፒታሊስት የሚባለው በዚያ ዘመን እና እንግዲህ ኤልሳ ትዳር አልመሰረተም ከነቢያት መካከል አንዳንዶቹ ትዳር አልመሰረቱም ኤልያስ እና እሱ ትዳር አልመሰረቱም ግን የሀብታም ልጅ ነው እና ለእግዚአብሔር ብቻ ነው ኑሮ የሄደው እና አግብቷል ምናምን ብሏት ሊሆን ይችላል ለማንኛውም ምናልባት ብሎ መንሻ ወርቅ ምናምን ይዞ እንደሄደ ታውቃላችሁ የሚገርመው ግን ሚስጥሩን የነገረችው የቤት ሰራተኛ ነች he is a general የጦር መሪ ነው የሶሪያ ጀነራል ነው በቤት ውስጥ ግን አንድ ታላቅ ብላቴና አለች ከእስራኤላውያን አለመታዘዝ የተነሳ በሶሪያ እጅ ወደቀች ግን ሙሉ ዕውቀት ያላት ከላይ ከሰማይ ሚስጥር ያላት ነገረችው ከነገረችው በኋላ እንግዲህ ተመልከቱ አሁን እዛ ጋር የቤት ሰራተኛ ነች ዕውቀት አላት ሳኦልም ስታየው ለምሳሌ የብንያም ነገር ነው ዕውቀት አለው የሱ ሰራተኛ አብሮ አህያ የሚፈልገው ሰው አንደኛ ሳሙኤል 9:6 ን ስታዩ ሶስት ቀን ነው አህያ የፈለጉና ምንድነው ያለው በዚህ ከተማ አንድ እግዚአብሔር ሰው አለ የብንያም ወገን ነው ግን እግዚአብሔር ነው ያቀረበው ሰው ነገር ግን ከሱ ጋር የሚሄደው ሰው ስለ ሳሙኤል ያውቃል እንዲያውም ቃሉ ምንድነው የሚለው በዚህ ከተማ አንድ እግዚአብሔር ሰው አለ ካለ በኋላ የሚናገረው ሁሉ ይሆናል አሜን ቀጥሎ ደግሞ ምን አለው የምንሄድበትን መንገድ ያሳየናል የምንሄድበትን መንገድ because he is the man of the Lord የእግዚአብሔር ሰው የምንሄድበትን መንገድ ያሳየናል ይልና እርሱ የተከበረ ሰው ነው ይላል እርሱ የተከበረ ሰው ነው እና እዚያ ትንሹ ሰው ጋር ነው ዕውቀት ያለው ምክንያቱም ሳኦል አላወቀም ነገር ግን በጣም ደስ የሚለው ሳኦል ሳሙኤልን አግኝቶ የእግዚአብሔር አላባባክ ከአህያ ጋር አይደለም አህያዎችም ተገኝተዋል ምን አትታል ምን ካለ በኋላ የመጽሐፍ ቅዱስ ሲናገር ሳኦልም ከሳሙኤል ከተለየ በኋላ እስቲ ከሳሙኤል ከተለየ በኋላ በሉ ከማን ከተለየ በኋላ ከማን ጋር ከዋለ በኋላ ከማን ጋር ከተለየ በኋላ ምን ተናገረ ይላል ትንቢት ግን ከማን ጋር ነው የዋለው ተመልከቱ የቂስ ልጅ ሳኦል ከብዙ ሰዎች ጋር ውሏል ግን ለውጥ አልመጣም ከብዙ ሰዎች ጋር ኑሯል ግን ያመጣው ለውጥ የለም ከሳሙኤል ጋር ዋለ ከተለየ በኋላ ትንቢት ተናገረ ተደናገጡና እንዴ ሳኦል የምን ወገን ነው አሉ የነቢያት ወገን ነው እንዴ አሉ ስለዚህ ሁሉ ጊዜ
እናንተ ጋር የሚሆኑ ሰዎች እናንተ ከሰው ጋር ስትሆኑና ሰዎች ከእናንተ ጋር ሲሆኑ የነሱ መንፈስ ወደ እናንተ ይመጣል ወይም የእናንተ መንፈስ ወደ እነሱ ይሄዳል። ስለዚህ በጣም እድለኛ ነኝ አሁን የሆነ ሚተላለፍ ነገር አንተ ጋር አንቺ ጋር ስላለ ጠንቀቅ በል ፈልጓለሁ ጸጋ አምላካችን አሜን። ከተለየሁ በኋላ ያንተ ጸጋ በእኔ ላይ እጥፍ ይሆናል። የኔ ጸጋ ደግሞ ባንተ ባንቺ ላይ እጥፍ ይሆናል። እስቲ የሚያምን አሜን ይላል። ስለዚህ ሰማውና ሄደ። ልጅቷ አነገረችው ሰራተኛዋ አነገረችው ሂድ አለችው። ከዛ በኋላ ወደ ኤልሳ ሄደ። ወደ ኤልሳ ከሄደ በኋላ በለምጽ ተመቷል። ከላይ እስከታች ጀነራል ነው እና ሰማው ኤልሳ ሰማው። ኤልሳ እንግዲህ 14 ድንቅና ታምር ነው ያደረገው። ኤልሳ 14 ሚራክል በህይወቱ 14 ድንቅና ታምር ነው ያደረገው። ለምሳሌ ዮርዳኖስን መክፈሉ ከተለየ በኋላ ከዛ ነው የሚጀምረው። ከዛ ውሃው የሚያስጨነግፈው ነው ሸለቆ እንዲሞላ አደረገ። መጥረቢያ እንዲንሳፈፍ አደረገ። ቁጭ ብሎ ሶሪያን ይሰልል ነበር። ይህን ሁሉ ስትቆጥሩ 14 ነው። ኤልያስ ግን 7 ነው። ምክንያቱም ባንተ ላይ ቅባቱ ስንት ይሁን ነው ያለው። ድርብ ትንሽ የዛ ጋር በጣም ፋራ ነው ደብል ነው ሁለት ጥፍ ብቻ ነው እንትን ያለ 100 ቢሆን ኖሮ ስንት ነበር ክብሩ ቢገለጸው 700። ስለዚህ ኤልያስ ያደረገው ሰማይን መዝጋቱን ሁሉን ነገር ስትቆጥሩ 7 ነው። ይሄኛው ግን 14 ነው። ከዚህ መካከል ንዕማንን መፈወሱ ነው። ንዕማን ከመጣ በኋላ ታጅቦ ነው የመጣው በጦር የሶሪያ ጀነራል ምናምን ተባላለው ምናምን ጥሩ ነው። ግን በጦር ሜዳ ከመዋል የተነሳ ፀሐይ ከመምታት የተነሳ ምናልባት ዚስ ኢዝ ሰጀሽን ኦር ናሬሽን ተረካ ነው። ዘ ባይብል ዳዝ ኖት ሴይ መጽሐፍ ቅዱስ አይልም። እና እንዲሁኝ ያለው አለው። ጥሩ ነው ሰማው። ታዲያ ቀላል ነው አለው። ነገር ግን አለው ወደ ዮርዳኖስ ትሄድና 7 ጊዜ ጥልቅ 7 ጊዜ ብቅ ትላለህ። ምን አልካለው? 7 ጊዜ ብቅ ትላለህ፣ 7 ጊዜ ጥልቅ ትላለህ። በቃ ይሄ ነው መዳኒት። የት ነው ወንዙ አለው? ዮርዳኖስ። ዮርዳኖስ ማን አደረገው? ድፍርስ ነው አለው። እሱ የራስህ ጉዳይ ነው። ስማ እኛ ጋር እነዚያ ሁለት ወንዞች ተጠቅሰዋል። ወርቅ ወርቅ ወንዞች አሉ። አዎ ጥሩ ወርቅ ናቸው። ችግሩ ግን አይፈውሱም። ድፍርሱ ዮርዳኖስ ግን ይፈውሳል። የገባው አሜን። ስንት ጊዜ ብቅ አለ? ስንት ጊዜ ጥልቅ? ስንት ጊዜ ጥልቅ? ስንት ጊዜ ብቅ? እግዚአብሔር በስንተኛው ቀን አረፈ? ተናገሩ። ያዕቆብ ለራሔል ስንት ዓመት ነው የተገዛው? ለኤሳው ስንት ጊዜ ሰገደ? 7። የክፍለ ዓለሙ ቁጥር ስንት ነው? 7። እስራኤላውያን ከ7 ዓመት በኋላ ምን ያርጉ? ይረፉ። 7 7 የዲያቆናት ቁጥር ስንት ይሁን ይላል? 7 የዲያቆናት ቁጥር 7 7ቱን ቀን እንዲያገለግሉ 7 ጌታ ኢየሱስ በስንት መቅረዝ መካከል ይመላለሳል? በ7 በስንት? ስንቱን ማህተም ፈታ? 7 ሃሌሉያ። 7 የምን ምልክት ነው? የሙሉ ቁጥር ምልክት ነው። የሙሉ ቁጥር ስንት? 7 ጌታ ኢየሱስ በእጆቹ የያዛቸው የከዋክብት ቁጥር ስንት ናቸው? 7 ከዋክብት ናቸው። ፀሐይ ኮከብ ነው። የሚገርመው በአንድ እጁ 7 ከዋክብት መያዝ የሚችል የሰራዊት ጌታ እግዚአብሔር ሰፊ እጅ ልጁ። 7 ከዋክብት ፀሐይ ማለት ነው አንዷ። ለዛውም ፀሐይ ትንሽ ነች፣ ምክንያቱም ቅርብ ነች። አንደኛ ከዋክብቱ አያቃጥሉትም፣ ሁለተኛ መሸከም ይችላል። ስለዚህ ለዚህ ጌታ እናጨበጭባለን። ስንት አብያተ ክርስቲያናት? 7 በ7ቱ አብያተ ክርስቲያናት። ስንት መላእክት? 7 ስንት መንፈስ? 7 ይላል እዚያ። ኦኬ 7 7 ወደ መርከቡ የሚገቡት እንስሳት ስንት ስንት ይሆኑ አለ እግዚአብሔር? 7
ስለዚህ የጀነራሉ ረዳት ምናለው እንዴ ነብዩ ሌላ ነገር ቢያዝ እንኳን ለተስማው አይገባም በጣም ቀላል ትዛዝ ነው ሰባት ጊዜ ምን ትላለ ጥልቅ ከዛ በኋላ ብንክ ኦኬ ልጆች እግዚአብሔር እንዲባርካችሁ ትፈልጋላችሁ አትናገሩ አ ትፈልጋላችሁ ሰባት ቀን ጥልቅ ፈጣጣቱ አገልጋይ ስንት ቀን ነው ጥልቅ ማለት ያለበት ሰባት አሜን ሰባት ቀን እንጸልያለን ሰባት ቀን ብቅ እንላለን አሜን we have to hide ourselves ሰባት ቀን ጥልቅ እንጠልቃለን የጠለቅነው ዮርዳኖስ ነው ዮርዳኖስ የተለየ ወንዝ ነው ነፋርፋ መፈወስ አይችልም ምክንያቱም የሶሪያ ወንዞች ወይም የግብጽ ወንዞች የማይፈወሱበት ምክንያት ከዮርዳኖስ በብዙ ነገር ይለያሉ በዮርዳኖስ ውስጥ ታቦቱ አልፏል አሜን አሜን ታቦቱ አልፏል ታቦቱ ያለፈበት ወንዝ መፈወስ ይችላል አሜን አሜን ዮርዳኖስ ለየት ያለ ወንዝ ነው መጥምቁ ዮሐንስ አጥምቆበታል ዮርዳኖስ ለየት ያለ ወንዝ ነው የሰራዊቱ ጌታ እግዚአብሔር ልጅ ኢየሱስ ክርስቶስ ተጠምቆበታል አሜን አሜን ስለዚህ ዮርዳኖስ ድፍርስ ነው አይመችም ነገር ግን የቃል ኪዳን ወንዝ ነው አሜን ብዙ ወንዞች አሉ አይፈውሱም ምክንያቱም ቃል ኪዳን የለባቸውም ስለዚህ ሰዎች እኛን ሳይዩ ዓለምን ሳይዩ ንግግሩ ድፍርስ ነው በርግጥም ንግግሩ ድፍርስ ነው ቀደም ተከተል የለው አይመች እንደሌሎች ንግግር አናሳምንም መምናን ደና ዋላች ወይ ዛሬ አንልም እኛ ተነስተን ኢየሱስ ጌታ ነው እንላለን አሜን ደፍረስ ነው እንቆአለን ግን መፍት ያለን የገባው አሜን ይላል አጠገባችሁ ያለው ሰው ደፍረስ ማለት ደፍረስ ነሽ ማለት አሁን ራስ እየደፈረስክ ነው ማለት ደፍረስ ነህ እንደ ዮርዳኖስ ደፍረስ ነህ ማለት ግን ቃል ኪዳን አለበት ማለት ኢየሱስ አንተ ጋር አለ ማለት ሃሌሉያ ጥልቅ ስንት ጊዜ ብቅ የማህላ ጥሪያ ቸርች እንድትቀየር ካስፈለገ እዚህ ጋር ያለው ምስጢር ረጅም ሰዓት አታጥሙ ረጅም ሰዓት ጸልዩ ጠልቃችሁ ከመጣችሁ ራሱ መንፈስ ቅዱስ እዚህ ጋር ያቀናብረው መጣለ ከዛ በኋላ ጉድ ይፈላል ረጅም ጊዜ ጥልቅ ቁመን ጸልዩ እግዚአብሔር አምላክ ሆይ እኛ ሕዝብህን የሰበሰብከን አንተ ነህ። በተከባቸው ከተቀመጡ ሰዎች መካከል እግዚአብሔር ሆይ ብዙ የተቀበሉ ሰዎች አሉና በግራ በቀኝ ከፊት ከኋላ የተቀመጡትን ሰዎች ጸጋ የሚመኝ በትህትና የተሞላ ልብ ስጣቸው። አንተን እንዳይለምዱ ጌታ ሆይ ወንድምና እህቶችን አገልጋዮችን ፓስተር ሽማግሌዎችን ዲያቆናትን ወንጌላውያንን ነቢያትን እና አስተማሪዎችን ቀሳውስትን እንድና ደንቅ በእነሱ ውስጥ ያለውን ጸጋ እንድንቀበል ከዚህ ጥፋት ሰውረን አሜን ጌታ ሆይ ቃልህ እንደሚል ለትሁታን ጸጋን ይሰጣል ነውና ከመቼውም ጊዜ የበለጠ ትሁት አድርገን አሜን ዛሬም በዚህ ፕሮግራም ላይ ትሁት አድርገን አሜን ሰራዊት ጌታ እግዚአብሔር ሆይ እጅግ ትሁት አድርገን አሜን ትሁት እንሆነልህ አሜን ጸጋህ እንዳያመልጠን በኢየሱስ ክርስቶስ ስም ትሁት አድርገን አሜን የእስራኤል ቅዱስ ሆይ እጅግ ትሁት አድርገን አሜን የሚቀደሰው መንፈስ በመካከላችን ይገኝ አሜን እንቀደስልህ አሜን አሁንም በጉደም በኔና በሕዝብ ላይ ይረጭ አሜን ምንም አይነት ኃጢአት ከበጉደም የተነሳ በኢየሱስ ክርስቶስ ስም ይወገድ አሜን በዚህ ፕሮግራም ላይ የተደበቀ ስውር ሴራ የሚያደርጉ ከሩቅ የመጡ ተማምለው የወጡ ፍላጻ የሚልኩ በኢየሱስ ክርስቶስ ስም ምክራቸው ይፍረስ አሜን ዛሬ ደግሞ አዲስ ዕውቀትና አዲስ ዕውነት አዲስ ጸጋ ስለምትጨምርልን ባርካለን አሜን ከኔ ወንድሜ ይሻላል የምንልበት የትህትና መንፈስ በእኛ ላይ አምጣ አሜን ከመቼውም ጊዜ የበለጠ ደፍርሰን እንድንወጣ ጸጋ ይገለጽ አሜን እግዚአብሔር ሆይ ከላይ ከጽዮን የመጣው ዮርዳኖስ ዛሬም ታላቅ ተአምር እንደሚያደርግ
ከላይ ከዚህ የሚፈሰው ክብር የሞላበት መንፈስ በህዝብ ላይ ይፈስ። ማንም እንደመጣ ሳይሆን ከመጣበት ዓላማ ከተጠማው ጥማት ውጪ ከረሃው ውጪ ካመጣጣችን ውጪ ከዚያ ባሻገር ክብርን አሳየ። አሜን። ለራሴ ልናገር ነው ህዝብ ለራሱ ያዳም። አሜን። እስራኤል አምላክ ሆይ በመካከላችን ተገለጽ። አሜን። እግዚአብሔር ሆይ አንተ የሰጠህን ነገር እንድናስተውል እርዳ። አሜን። በመካከላችን በሙላት ተመላለስ። አሜን። በሰማይ በምድር ተባረክ። አሜን። መረቁን እሳት ይክበበው። አሜን። በየያሉ ወንድሞችና እህቶች በእሳት ይጣጠሩ። አሜን። እግዚአብሔር ሆይ በዚህ ዙሪያ ታላቅነት ከመገለጹ የተነሳ የጠላት መንግስት ግራ ይግባው። አሜን። በተሰጠን ስልጣን አሁን ምን ጸልያለን? የጠላት መንግስት ይውደቅ። አሜን። በኢየሱስም ይገልበጥ። አሜን። ምንም አይነት ፍላጻ ይውደቅ። አሜን። ታላቅነት ይገለጽ። አሜን። መንፈስ ይምጣ አርነት ያውጣን። አሜን። መንፈስ ይምጣ ያስተምረን። አሜን። መንፈስ ይምጣ ያጽናናን። አሜን። መንፈስ ይምጣ ሰላም ይበለን። አሜን። መንፈስ ይምጣ ጠላቶቻችንን ይበቀል። እግዚአብሔር ሆይ በዚህ ጊዜ ለተንኮል የመጡ ተንኮላቸውን ወደ መልካም ቀይር። አሜን። ለስለላ የመጡት በኢየሱስ ክርስቶስ ምሕረት ይግነንላቸው። አሜን። አንተን የሚያውቁ አንተን ይወቁ። አሜን። ወደ መንግስት ይጨመሩ። አሜን። በተለያየ ምክንያት ለተንኮል የመጡ ተንኮላቸውን ገልብጠው። አሜን። የመርዶክዮስ ታሪክ ይደገም። አሜን። ሃማ ከጉባኤው ላይ ይውደቅ። አሜን። እግዚአብሔር ሆይ እናመሰግንሃለን። ክብር ለአንተ ይሁን። አሜን። ከፍ ከፍ በል። አሜን። በጌታ በኢየሱስ ስም። አሜን። ቁጭ በል ቅዱሳን። መጽሐፍ ቅዱስ ያዛችሁ ዘፍጥረት 1 ቁጥር 11 ዘፍጥረት 1 ቁጥር 11 ሱን ካል እንዳለ መሪ ቃል አድርገን እንወስደዋለን። ዘፍጥረት 1 ቁጥር 11 እግዚአብሔርም ያመልካም እንደሆነ አየ። አሁንም ይሄንን ቃል ለዚህ ጉባኤ በዚህ ባገሬ ምድር ለመጀመሪያ ጊዜ ለመስበክ መንፈስ ቅዱስ ግድ ይለኛል። እኔ መፈልገው ሌላ ርስ ነው፣ ግን እግዚአብሔር ግድ ስላለኝ እግዚአብሔርን እሰማለሁ። ቁጥር 4 እግዚአብሔርም ብርሃኑ መልካም እንደሆነ አየ። ቁጥር 11 እግዚአብሔርም ያመልካም እንደሆነ አየ። ቁጥር 13 እግዚአብሔርም ያመልካም እንደሆነ አየ። ቁጥር 19 እግዚአብሔርም ያመልካም እንደሆነ አየ። ቁጥር 21 መጨረሻ ላይ እግዚአብሔርም ያመልካም እንደሆነ አየ። ቁጥር 25 መጨረሻ እግዚአብሔርም ያመልካም እንደሆነ አየ። እግዚአብሔርም ያመልካም እንደሆነ እናንተ ይህ የምትሉትን እግዚአብሔር ምንድነው የሚለው? ያ ይህ ቁልፍ የኔ ነው። እናንተ ግን ምንድነው የምትሉት? ይሄንን ቁልፍ የኔ እንዲህ አልኩኝ፣ ይህ ቁልፍ የኔ ነው። እናንተ ግን ምንድነው የምትሉት? ያ ቁልፍ ያንተ ነው። ስለዚህ በእጆቻችሁ ያለውን ነገር፣ በህይወታችሁ ዙሪያ ያለውን የተከበባችሁበትን ነገር ጌታ ሆይ ይህ ነገር ሊያጠፋኝ ነው፣ ይህ እንዴት ሊሆን ነው ስትሉ ከላይ ከሰማይ እግዚአብሔር እንዲህ ይላል፣ ያ መልካም እንደሆነ አይቻለሁ። የሌላው በር ይከፈታል፣ ያንቺ ይዘጋል። ይህ አስደቅሶሻል። የከላይ ከሰማይ የሰራዊት ጌታ እግዚአብሔር ግን ምንድን ነው የሚለው? በጣም መልካም ነው። ሆነ ብዬ ነው የዘጋሁት፣ ጥርቅም ያደረግኩት ሆነ ብዬ ነው። እስቲ የሚስማማ አሜን ይላል። ይህ የሚያምስም ቅድም እግዚአብሔር እንዲህ ይላል በሉት፣ እያለቀስክ ከሆነ
ሆነ ብዬ ነው ያስለቀስኩህ። እየተራብክ ከሆነ በሉት ሆነ ብዬ ነው ያደረኩት። እኔ ሳይው መልካም ነው ይላል በሉት። እየተንከራተትክ ከሆነ በሉት እግዚአብሔር እንዲህ ይላል በሉት። መንከራተትክን ወደድኩት ይላል በሉት። ስድብ ካስመረረ በሉት እግዚአብሔር እንዲህ ይሻል በሉት። ሆነ ብዬ ነው እግዚአብሔር እንዲህ ይላል በሉት። ነገር የተዘግቷል ትላለህ እግዚአብሔር ግን እንዲህ ይላል መልካም ነው አንተ ትላለህ። አዘን በዛብኝ እግዚአብሔር ግን መልካም ነው ይላል። አንድ ጊዜ አሜን ሰይጣን ይፈታ። እግዚአብሔር መልካም እንደሆነ አሜን አሜን። በዘፍጥረት አንድ ላይ ይህንን ቃል ሰባት ጊዜ እግዚአብሔር ተጠቅሞበታል። ቁጥር 4 ላይ እግዚአብሔርም ብርሃኑ መልካም እንደሆነ አየ፣ ስራ 1 ላይ መልካም እንደሆነ አየ፣ ስራ 3 መልካም እንደሆነ አየ፣ ስራ 9 መልካም እንደሆነ አየ፣ 21 መልካም እንደሆነ አየ፣ 25 መልካም እንደሆነ አየ፣ 31 ላይ እጅግ መልካም ነበር። እንደውም እግዚአብሔር እንዲህ ይላል በሉት አንተ መሮኛል ነው የምትለው ግራ ገባይ ነው የምትለው ጨንቆኛል ነው የምትለው እግዚአብሔር ያዳላል ነው የምትለው ረሃቡ በዛ ነው የምትለው እስራቱ በዛ ነው የምትለው ጫናው በዛ ትላለህ እግዚአብሔር ግን እንደዚህ ነው የሚልህ እንደውም መልካም ነው እጅግ መልካም ነው ይላል። ዛሬ በሉት ተስማማ ተስማማለህ እግዚአብሔር ላንዴና ለመጨረሻ ጊዜ ቆረጠ ብራራጆ ቆረጠ። ለዓለማውያን ይሳካል፣ ላንቺ አይሳካም። ሌሎች ይጀምራሉ፣ በጀመር ብቻ አይደለም ይጨርሳሉ። ያንቺ ግን ይበተናል። ሌሎች ሲሰበስቡ ያንቺ ድራሹ ይጠፋል። እግዚአብሔር መልካም ሆነ ይልሃል። ሃሌሉያ አሜን። ልጆች ተበታትነዋል። እግዚአብሔር የጨከነ እስኪመስልህ ድረስ ታሪክህ ተበላሽቷል። እግዚአብሔር የለም እስክትል ታገለግላለህ። ምንም ጠብ አይልም። ሁሉ ነገር ግራ ያጋባል። ቢሆንም ግን ለመልካም አደረገው። አሜን አሜን። እግዚአብሔር ነገርን ሁሉ በጊዜው ምን ያደርጋል? ውብ ስማ ማለት ስሚ ማለት እግዚአብሔር እኮ ማለት ለአንድ አመት አይደለም፣ ለአንድ ወር አይደለም፣ ለአንድ ቀን አይደለም፣ ለአንድ ሰዓት አይደለም፣ ለአንድ ደቂቃ አይደለም፣ ለአንድ ሰከንድ አይደለም፣ ለማይክሮ ሰከንድ እንኳን አይሰሰትም፣ አይሳሰትም። እሱ ጻድቅ ነው፣ ልክ ነው ማለት ሰይጣን ይናደድ፣ ጌታ ልክ ነው ሻለሽ። እንኳን አለማውያን ክርስቲያኖች ሰድበውናል። የኛ ነገር ሁሉ ግዜ ያው ነው። አምናም ያው ዘንድሮም ያው የሚከተለው አመትም ያስፈራል። በእጃችን ምንም ነገር የለም። እግዚአብሔር ፈጽሞ እንደተቆጣ አድርገው ነግረውናል። እግዚአብሔር ግን መልካም እንደሆነ አየ። የፈጠረኝ እግዚአብሔር ነው። ያኖረህ የፈጠረ እግዚአብሔር ነው። የመወደድ ምልክት ነው እስከዛሬ መኖር። አሜን። እኛ ግን አገራችን በሰማይ ነው። አሜን። ሰይጣን ስማ በሉ ሰይጣን ውሸታ የውሸታ አባት እግዚአብሔር ባምሳ
ለስልጣኑ ፈጥሮኛ ለክብሩ አቆሞኛ የኔ ነገር ደስ ወጭ ነው ለብዙ ዘመን ተንከራትቻለሁ እንደ መርዶክዮስ ተሰደብያለሁ በህዝቤ ላይ የሞታዎች ወጥቷል ዛሬ ግን አይን ያየ ጆሮ እየሰማ አዋጁ ተገረበጠ የኔና ያንተ አባት ዛሬም አባት ነው ክብራው ያባት 80 አመት ከመኖርው 100 አመት ከመትኖርናት ይለያ የኔና ያንተ አባት ነው ዘላለማዊ ነው ኤልሻዳይ ነው የሰላም አለቃ ነው ከሞት ታድጎናል ዛሬ የኔና ያንተ ታሪክ ይቀየራል እግዚአብሔር እንደሆነ አየ ዋው ፍጭ ለታም Salabajando በጥላት መንገር ሀዘን ሆኗል ዝናብ የለም ነፋስ የለም ጥላቆ ግን ይሆናል ከመጨይ ያጠበቅሽው ሲሆን ነገር ግራ ሲገባ እግዚአብሔር ያያል ዛሬ ላይ ከሰማይ አይኑ ባንተ ላይ ተከፍቷል ታሪክ ይቀየራል እግዚአብሔር አሜን አሜን I'm gonna make it right.
የዘና ጊዜ ደረሰ አሜን አሜን ወይናችን አቁባላ አሜን የተቃቀለ ቀበሮችን አስወግድ አሜን ለዚህ ተቃቀለ ቀበሮች አሉ ወይኔ የሚበሉ የሰበኩ እንዲህ የምትሉ ሰዎች አላችሁ አቤት እግዚአብሔር ልማድ ነው ተስፋ መግባት አሁን ለመጨረሻ ጊዜ ካንተ ጋር ዛሬ ካልተናገርከኝ ፈጽሞ ብላችሁ የመጣችሁ ደግሞ አሁንም ተባብለኛለህ ህፃን አደረከኝ የምትሉ ሰዎች አላችሁ ዛሬ ግን እግዚአብሔር ለህፃን እያባበል አይደለም የመጨረሻ ትእዛዝ ነው ምን ጎሎበት ምን ጎሎበት እግዚአብሔር ያባክናል ምን ጎሎበት ምን አቅቶት እግዚአብሔር ግን እንዲህ ይላል ነገሩ ተገለበጠ እግዚአብሔር እንደዚህ ይላል ማለት ለኩም ዘገለበጠው እንዲህ ይደረጋል ማለት ንጉስ ለሚወደው እንዲህ ተደረገ ማለት እስቲ አሜን አሜን ለሆነ ሃሌሉያ አዋጅ ተገለበጠ ንገሯቸው ተገለበጠ ማለት አዋጅ ተገለበጠ ከእንግዲህ በኋላ ማለት የዘራው ይበቅላል ከዘመን በፊት እግዚአብሔር የነገረ ሁሉ ይፈጸማል እግዚአብሔር እንዲህ ይላል በሉት ኢየሩሳሌም ሆይ ብረሳሽ አኘትን ሳይ የነገርኩን ሁሉ እስካደርግልህ ድረስ አልተወህ ጾም ነው ጻድቅ ነው አትወድቅ ማንን እንደጣለ በሉት ትጣያለሽ ወው ያገር ማንን እንደጣለ እግዚአብሔርም ያመልካም እንደሆነ እግዚአብሔርም ያመልካም እንደሆነ ሰው ተስፋ ያስቆርጣል ግን እግዚአብሔር በዙፋኑ ላይ ነው አሜን አሜን ያዕቆብ ተሰይፏል ጴጥሮስ ሊሰየፍ ነው ወታደሮች እየሄዱ ነው ከቤተ መንግስቱ እስር ቤቱ ድረስ ምናልባት 5 ኪሎ ሜትር ይሆናል ተብሎ ይገመታል ያዕቆብ በሰይፍ ነው የሞተ ደግሞ እስራኤላውያን ጻፍትና ሰዱቃውያን ፈሪሳውያን ደስ ስላላቸው ህዝቡ ደስ ስላለው ሄሮድስ ዛሬ ጴጥሮስን ቢያስገድል ህዝቡ ደስ ይለዋል ስለዚህ በሌሊት ሰይጣን ቀሰቀሰው እና ወደ ጴጥሮስ መልእክተኛ ተልኳል ከእስር ቤቱ እስከ ጴጥሮስ ድረስ እስከ ቤተ መንግስቱ 5 ኪሎ ሜትር ነው ከዚህ እስከ ጻይ 93
million miles ነው እግዚአብሔር ግን ጳውሎስ ካየው ከሶስተኛው ሰማይ በላይ ነው አሜን የሰራዊት ጌታ እግዚአብሔር በዙፋኑ ላይ ሆኖ ሚካኤል ገብርኤል ሱራፌል ኪሩቤል ተንበርክከው ደፋ ቀና ይያሉ ቅዱስ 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 ይያሉ ያመለኩት ነገር ግን ከላይ ሆኖ ሲመለከት ወደ ጴጥሮስ እስር ቤት ሰይፍ ይዘው የሚሄዱ ወታደሮችን አየ እግዚአብሔር አብ ከላይ ከሰማይ እግዚአብሔር ወልድ ከላይ ከሰማይ በምድር ዙሪያ ወንጌል ሰብኩ ዘንድ ያሰማራቸው አሳቅማጁ ሳይሆኑ ሰው ታጥም ዳላቸው ያለው ታማኙ ጌታ ስላየ የሱ ወታደሮች 5 ኪሎ ሜትር ጉዞ ጀምረዋል ነገር ግን ከላይ ከሰማይ የሰራዊት ጌታ እግዚአብሔር የጌታ መልአክ ተላከ ወታደሮቹ ሳይደርሱ እግዚአብሔር ቀደመ አሜን በዚህ ጉባኤ መካ ሞታዋጀ ታወጀባችሁ ዘመዶቻችሁ ይሞታሉ ብላችሁ የምትፈሩ በተለያየ ምክንያት ሃሎ ሃሎ እኔ እግዚአብሔር ባሪያ ነኝ ከላይ ከሰማይ እግዚአብሔር ወጥቷል እግዚአብሔር ቀደመ እግዚአብሔር ቀደመ እግዚአብሔር ቀደመ ሃሌሉያ እግዚአብሔር የዘገየ ይመስላል ግን አይቀደምም አሜን እግዚአብሔር አይቀደም is a prophetic message yitin gitawe malikt no yeitopia huneta sitay ejig tasfa yaskorotal kelay kesemay egziaber siay gin melkam endohona aytwal yegedwa kolland ager egziaber land so yitenekkal Say my Lord. Amen. Zare? Zare. Gita hoy. Gita. Rasi. Rasi. Mannenati. Magalgloti. Jyoti. Shimfati. Juli. Malkam endohona. Aichallo silal. Amasagnal. Zare jemro. Hullu neger. Lante. Tawkul. Amen amen amen. Amen. እግዚአብሔር ዘይነ ሰው ይፈልጋል ሰባኪ ህይወቱን ይሰጣል እግዚአብሔር እጅግ ደስ የሚለው በአገልግሎት አይደለም በምንም አይደለም በምንም ሁኔታ ስትቀመጡ ተባረክ አንተ መልካም እንደሆን ካየ አሜን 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 ሺዘ ዘይ መቶ 7980 የስደት ዘመን በነበረበት ጊዜ የመጀመሪያ የሥራ ቦታ የሆነ ሞጣ የሚባል አውራጃ ሥራ ነበር። በዚያ ቦታ ላይ 6 ዓመት ሙሉ ቤቴ ውስጥ አምልኮ አለ። ማንንም ስለማያከራየኝ ገና አንድ ዓመት ሳልሰራ ቤት መስራት ነበርብኝ። እኔን ማንንም ሊያከራየኝ አይችልም። ዘመኑ የስደት ነው። ነገር ግን ያውራጃው የኢሰፓ ጻፊ በብዙ በሽታ በካንሰር ተመታለች። በዚያ ቤት ውስጥ የኢሰፓ ጻፊ ወንድምና እህት ክርስቲያኖች አሉ፣ ግን ተማሪዎች ናቸው። ያውራጃው የኢሰፓ ጻፊ ለስብሰባ ጉዳይ ወደ ማርቆስ ወይም ወደ አዲስ አበባ ሲመጣ ከምሽቱ 4 ሰዓት ልብሳቸውን ደራርበው አይናቸውን ብቻ አስቀርተው እኔ ጋር ይመጣሉ። እኔ ጋር በቀን መገናኘት አይችልም። ይመጡና አሁን እሱ የለም። ነገር ግን ሴትዮዋ በጣም በስቃይ ላይ ነች። ናና ወንጀል ስበክ። ያኔ በጣም ከባድ ዘመን ነው። እጅግ የሚያሳዝን ዘመን ነው። ስለዚህ በጨለማ ለባብሽ ሄዳለሁ። ቤቱ ይጠበቃል በወታደር አንደኛ ጻፊ ነው። በውራጃው ላይ ሙሉ ስልጣን አለው። ሲሄድ በሴትዮዋ ላይ ክፉ መንፈስ አለ።
የጡት ካንሰር ተብሎ ጡቷ የለም ና ገባ በጨለማ ነው የገባ ወንድም እና ሀቶች ወጣደሮች እንዳያዩ ወይም የወጣቶች ፖለቲካ ክፍል እንዳያዩ እኔ ችግር እንዳይደርስብኝ እዚያ ጋር ይጠብቃሉ። እዚያ ቤት ስገባ የሰራዊት ጌታ እግዚአብሔር ከላይ ከሰማይ አንድ ድምፅ ላከ። ድምፁም ይሄ ነበረ፣ ሌላ ነገር እንዳትናገር አለኝ ጌታ። ሽብልበል እግዚአብሔርም ይህ በሽታ መልካም እንደሆነ አይቷል በላለኝ። ጌታ ሆይ ይህ ከባድ ነው፣ ካንሰር ይባላል በል አለኝ። እግዚአብሔር እንዲህ ይልሻል፣ ይህ በሽታ ለመልካም ነው። አሜን ነው ወይ? ከላይ ከሰማይ እግዚአብሔር ሲናገር ፍጥረት ይሸነፋል። ማልቀስ ጀመረች። አሜን። ከዚያ በኋላ ኢየሱስ እግዚአብሔር ጥልቅ ሰተታታታት ብሎ ገባ። አሜን። እዛ በሽታው የለቀቀ ከውጪ በአንድ በኩል ጣሊያናዊ ነች፣ በአንድ በኩል ኤርትራዊ ነች ሴትየዋ። በጣም ብዙ ልብስ ከውጪ መጥቷል፣ አጋንንት ያለበትን ልብስ። በየጊዜው ሰውየው ስብሰባ ሲሄድ እሄዳለሁ፣ እኔ አቃጥላለሁ፣ እሱ ሌላ ይሰበሰባል፣ እኔ ቤት እገባለሁ። መጨረሻ ላይ ባለቀ ሰዓት ላይ እሱም እሷም ቤተሰባም ጌታን ተቀበሉ። አሜን። ሃሌሉያ። ከዛ በኋላ ከ1979 በኋላ 1986 ኮሌጅ እያስተማርኩ ለስብሰባ ክልል ሲሄድ ባህር ዳር ቤቷን ሰጥታ ያምልኮ እንትን ሆናለ ኤምኬሲ ውስጥ ነው የምታገለግለው። እቤት ስገባ ሰምታ እያለቀሰች መጣች። ስገባ ግን ግርግዳው ላይ እንዲህ ይላል፣ እግዚአብሔርም ያ መልካም እንደሆነ አየ። ሃሌሉያ። አጠገባች ያለውን ሰው የሞት ጣር ይዞ እንኳ ቢሆን በሉት፣ የማይድን በሽታ እንኳ ቢሆን በሉት፣ ካንሰር ቢሆን፣ ስኳር ቢሆን፣ ኤችአይቪ ኤድስ ቢሆን፣ እግዚአብሔር እንዲህ ይልሃል በሉት፣ መልካም ነው ይልሃል። የሚያምን አሜን ይላል። እግዚአብሔርም ያ መልካም እንደሆነ እግዚአብሔርም ያ መልካም እንደሆነ በጣም ግራ የሚያጋባ ሰው ነው። ካንሰር ለመልካም ነው ብሎ መስበክ ራሱ ሰባኪው። ግን እውነት ነው በሏቸው፣ እውነት ነው በሏቸው። ማህድነት ለመልካም ነው በሏቸው። ልጅ መውለድ ለመልካም ነው። ብቻን መኖር በእግዚአብሔር ዘንድ ለመልካም ነው። እግዚአብሔር ስላንተ ካንተ በላይ ይጨነቃል። እስቲ አሜን አሜን። ከማን በላይ? ከማን በላይ? ከማን በላይ? ሰይት አውት። ከማን በላይ? ካንተ በላይ ማን ያውቃል? ዘመን ነው እንዴ? አባት፣ እናት፣ ወንድም ነው? እህት ነው? ማን ነው የሚያውቀው? ሃሌሉያ። እግዚአብሔር ያውቃል። አሜን። አንድ ሰው በገጠር የሚኖር ሰው ነው። አንድ ልጅ፣ አንድ ፈረስ ብቻ ነው ያለው። አብዮቱ በተጠናከረበት ዘመን ነው የሚኖረውና 18 ዓመት የሚሆን ልጅ ዛፍ ላይ ወደቀበት እና መጡ ጎረቤቶች። በእውነት አንተ ኃጢአተኛ እንደሆንክ ብዙ ማረጋገጫ አለ። እኛ 10 ልጅ አለን፣ አንተ አንድ ልጅ ነው ያለ። ይህ አለበቃ ብሎ ደግሞ አንድ ፈረስ ነው ያለ። ላሜለ ጊደር የለ እና ክርስቲያን ነው እሱ። ይህ ሁሉ የሆነብህ ማርያምን ክደህ ጊዮርጊስ ጊዮርጊስ አመሳለቃ ነው ከእንግሊዝ ሀገር ነው የመጣው። እኔ ፈጥሬ አይደለም የወራው፣ እነሱ ናቸው አመሳለቃ ነው። ማርያምን ክደህ ነው አሉት። ሁሉን አይ ቆይ ከጥቂት ቀን በኋላ አላቸው መጣችሁ፣ በእውነት አንተ ጻድቅ ሰው ነህ ትላለህ አንተን። አዎ እኔ ከሳምንት በኋላ አዎ ልጁ ዛፍ ላይ ወድቆባቸው
እና ተሰብሯል ከሳምንት በኋላ ከ17 አመት በላይ ያለውን ድርግ በራው ትድና ተረግረግ ሲያደርግ የሱ ልጅ ሰባራ ነው ታረ በእውነት አንተ ጻድቅ ሰው ነህ እግዚአብሔር ያመልካም እንደሆነ ኮር በኋላ ደግሞ ያንቺ ፈረስ አትወል ምን አትልጠፋች መጥ እየተንጋ ይሄ በእውነት እሷን ያከራየህ እንኳን ዳት ነው እሷ ደግሞ ተፈጀው ኃጢያተኛ ነኝ ይሄ ያደረገው ምክንያት ተክልዬ ክደረ ቆይ ከሳምንት በኋላ ጻድቅ ነህ ትላለች ከአንድ ወር በኋላ 20 ፈረስ አንጋክ ተመጣች 20 ፈረስ ሸጣች ያርና ያመጣቸው ሸጣ ቆርቆሮ ቤት ሸጣ በሬ ጊደ ምናምን መጡ በእውነት አንተ ጻድቅ ነህ Yeah.
Yeah.